በዚች ትልቅ ዓለም ውስጥ በትልቁ ምናልመው ወይንም ደሞ አንዳንዴ ፋንታሲ ወይንም ደሞ ቅዠት ውስጥ ምንገበው ሰዎች ስንባል አንድ ነገር በጣም አጥብቀን ስለምንፈልግና ስለዛ ነገር ብቻ ስለምናስብ ነው። ያም ነገር ደሞ በህይወታችን ፓወር ወይንም ኃይልን እንፈልጋለን። ታዲያ ምን አይነት ኃይልን እንፈልገው የሚለውን ከመይታችን በፊት ለምንድን ነው በመጀመሪያ ደረጃ ኃይልን ማዘዘንና በአጠቃላይም ስልጣንን አጥብቀን ምንፈልገው? ጥያቄውን ገና ጠይቄ ከመጨረሴ በፊት ምናልባት መልሱን አውቃችሁት ሊሆን ይችላል። ምክንያቱም በጣም ግልጽ ስለሆነ ኃይልን ፈልገን የምንወጣው ኃይል ስለሌለን ነው። ለምንድን ነው ኃይል የሌለን ብለን ካሰብንም ከራሳችን ጋር በጣም አስቀያሚ የሚባል ሪሌሽንሺፕ ውስጥ ስለገባን ወደ ውስጣችን ጠለቅ ብለን ማየትና መገንዘብ ያለብንን ነገር እየተገነዘብን አልነበረም። በየቀኑ በውስጣችን ከራሳችን ጋር መገናኘት ነበረብን። ነገር ግን ያንንም እያደረግን አይደለም። ስለዚህ ያንን ኃይል ፍለጋ ወጥተናል ማለት ነው። ለምን ኃይል የለንማ? አካባቢያችን ድክመትና ዲፔንደንሲ ወይንም ደግሞ ሰው ላይ መንጠልጠል ብቻ ነው ያለው። ጥገኝነትን ልማዳችን አድርገን የሆነ ሰው መጥቶ የሆነ ነገር እያሳየን እንዲመራን እንጠብቃለን። በህይወታችንም ውሳኔዎች እንዲወስንልንም እንፈልጋለን። ታዲያ እስካሁን የገለጽኳቸው ነገሮች ሁሉ እናንተን አያካትቱ? እናንተን አልገለጽኳችሁም ማለት ይቻላል? አይቻልም። ምክንያቱም እናንተ እዚህ ውስጥ አላችሁ አይደል? በእርግጠኝነት ትኖራላችሁ። ታዲያ አሁን እኛ ሰዎች ስንባል ይህንን ትክክለኛ ኃይል ማግኘት ሲከብደን በራሳችን ስንፍና በራሳችን ግዴለሽነት የተነሳ ይህንን ኃይል አጥተናል ማለት ነው። ታዲያ ወዴት እንሄዳለን? ያንን ኃይል ይተካልናል ብለን የምናስበውን ኃይል ፍለጋ እንወጣለን። ያም ኃይል ደግሞ የውሸት ኃይል ነው፣ ሚቲካል ፓወርስ። እነዚህንም ተተኪ የውሸት ኃይሎች የምናመጣቸው በምን አይነት ቦታዎች ነው? ማህበራዊ ህይወታችን ላይ ነው። ገንዘብ የምንፈልገው ገንዘብ ኃይልን ይሰጠናል ብለን ስለምናስብ ነው። አሁንም የውሸት ኃይል ለመተካት እያሰብን ስለሆነ ሌላኛው ብዙ ጊዜ ሰዎች የሚጠቀሙት ደግሞ ብዙ ጓደኞችን መሰብሰብ ነው። ያ የሆነ ፓወር እንደሚሰጣቸው ያምናሉ። ምክንያቱም ተወዳጅ ነኝ፣ ተፈላጊ ነኝ ብለው ያስባሉ። ሌሎችንም ማህበረሰቦች በደንብ እያስጨነቁበት ያልፋሉ። ታዲያ ይህ አርቲፊሻል ወይንም ደግሞ የውሸት ኃይል ውሸት እንደመሆኑ የተነሳ አርቲፊሻል የሆኑ መልሶችን ወይንም ደግሞ ሪዛልቶችን ይዞላቸው ነው የሚመጣው። ውሸትን ጀምራችሁ በውሸት ነው የምትጨርሱት። ስለዚህ በዚህ አይነት መንገድ ላይ ካላችሁ ትክክለኛውን ሰልፍ ኮማንድ ትሩ አውቶሪቲ እና ፓወር ሙሉ ለሙሉ እያጣችሁና እነሱም እየሸሹ ይሄዳሉ። አሁን የሆነ በጣም አስገራሚ ነገር ልንገራችሁ። የራሳችሁን ህይወት በራሳችሁ ትዕዛዝ ስር ለማድረግ በራሳችሁ ውሳኔን መወሰን መፈለጋችሁ ወይንም ደግሞ በራሳችሁ ህይወት ላይ ስልጣንን ከፈለጋችሁ ይህ በጣም ኖርማል ወይንም ደግሞ የተለመደ ተፈጥሯዊ የሆነ ነገር እንደሆነ እወቁ። ብዙ ጊዜ የሚፈለገውም ያንን መንገድ እንድትወስዱ ነው። ምክንያቱም የራሳችሁ አለቃ ራሳችሁ ናችሁ እንድታገለግሉ ስለሚፈለግ። ስለዚህ ይህ በጣም በጎ ነገር ሆኖ ሳለ ብዙ ሰው ግን እየተሳሳተ ያለው ይህንን ኃይል ለማግኘት ብሎ የተሳሳተ ቦታ ፍለጋ ይወጣል። የማስመሰል ህይወት ምለው ለዚህ ነው። ብዙ ሰዎች ዞር ብለው ሌሎች ሰዎችን ይመለከታሉ። በተለይም በህይወት የሚፈልጉትን ነገር እያገኙ ካልሆነና እየተሸነፉ ከሆነ ዞር ብለው ይመለከታሉ። የሆነ ሰው ሲያሸንፍ፣ እውቅና ሲያገኝ፣ እናንተ ያሰባችሁትን ገንዘብ እሱ ጠራርገው ሲወስድ፣ በማህበረሰቡ ክብር ሲያገኝ፣ አንቱ ሲባል፣ ከበርቴ ሲሆን ዞር ብላችሁ ምን አይነት ጣጣ ውስጥ ነው የገባሁት? እሱ ያገኘውን ነበር ለካ ማግኘት የነበረብኝ። የኔም ግኝት በዚህ ሰው መስመር ላይ መሆን አለበት። እንደሱ ከበርቴ መሆን አለብኝ። እንደሱ ገንዘብ ያስፈልገኛል። እንደሱ እውቅናን ማግኘት አለብኝ ብለን ማሰብ እንጀምራለን። እዚህ ጋር አንድ ነገር ላረጋግጥላችሁ፣ በተአምር እሱ ያገኘውን ነገር ልታገኙ አትችሉም። ምክንያቱም የምታዩት ፕሮዳክቱን ወይንም ደግሞ ያገኘውን ውጤት ስለሆነ፣ በህይወት ትክክለኛውን ነገር የተሳሳተ ቦታ ፈልጋችሁ ልታገኙ አትችሉም። ስለዚህ ልክ እንደ ማንኛውም ሰው እኛም ምስቅልቅል ብለን ቁጭ ብለናል። በራሳችን ህይወት ላይ ቁጥጥርን ፈልገን ቁጭ ብለን እየተጠባበቅን ነው። ይህ ምንን ያመለክታል? በኛ ህይወት ላይ የራሳችን ቁጥጥር የለም። በሌላ ሰው ኢንፍሉዌንስ ወይንም ደግሞ ኮንትሮል ስር ነን። በጣም ዩኒክ የሆነ ወይንም ደግሞ ልዩ የሆነ ነገር ግን ብዙ ሰው ያለበት ቦታ ላይ ያስቀምጠናል። በጣም ስልጣንና ቁጥጥርን በህይወታችን እንፈልጋለን፣ ግን ደግሞ የት ማግኘት እንዳለብንም አናውቅም። ከዛ የባሰ ነገርም አለ። ሰዎች ጋር እየሄዳችሁ ስትጠይቁም ሁሉም ሰው የተለያየ መልስ ይሰጣችኋል። እናንተም ብዙ መልስ የሰጧችሁን ሰዎች ትመለከቱና መቀበል ሳትፈልጉ ትቀራላችሁ። ምክንያቱም እነሱም ኦተንቲክ አልሆኑም። በራሳቸውም ህይወት እነሱን ስትመለከቷቸው ሄልፕለስ ወይንም ደግሞ የሚረዳቸው ሰው ያጡ ይመስላሉ። እናንተም ቆም ብላችሁ በህይወታችሁ ወይንም ደግሞ በዙሪያችሁ ባሉ ሰዎች ላይ ይህንን ነገር ልትገነዘቡ ትችላላችሁ። የሆነ ያህል ገንዘብ ያዙና ይህንን ገንዘብ የት ላይ ወስጄ ኢንቨስት ላድርገው ብላችሁ ጠይቋቸው። ሁሉም የተለያየ መልስ ይሰጧቸዋል። ሁሉም ግን እርግጠኛ አይደሉም። ስለዚህ አሁን ትክክለኛውን መልስ ፍለጋ እያወጣችሁ ነው አደለ? ታዲያ አሁን እኔ የምለውን ነገር አዳምጡኝ። ይቺ ነገር በፍጹም እንዳትረሷት። ቪዚት ዩርሰልፍ፣ ራሳችሁን ጎብኙ።
አሁን ይህንን ስለ ራሴን ፍለጋ ብላችሁ የተለያዩ ጉዞዎች ላይ የሄዳችሁ ራስን የማግኘት ጉዞ ወይንም ደግሞ እንዲህ እያላችሁ እንድታስቡ አልፈልግም። የትም መሄድ አይጠበቅባችሁም። እዛው ራሳችሁ ውስጥ ሆናችሁ ራሳችሁን መጎብኘት በቂ ነው። በጣም በጣም የሚያስገርሙ ነገሮችን ማግኘት ትጀምራላችሁ፣ የትም ውጪ ላይ ልታገኙት የማትችሉትን። ያም ነገር እናንተ በጣም አጥብቃችሁ ወደምትፈልጉት ነገር እየመራችሁ ይሄዳል። መቼም ቢሆን ልትሳሳቱ አትችሉም። ወደ ውስጥ እስከተመለከታችሁ ድረስ፣ ራሳችሁን እስከፈለጋችሁ ድረስ አትጠፉም። ራሳችሁንም በደንብ አድርጋችሁ መገምገም አለባችሁ። ዛሬ እንዴት ነው ያልኩት? እንዴት ነው ራሴን ያስተናገድኩት? ቅድም የሆነ ሰው እያዋራኝ ለምንድን ነው የተንተባተብኩት? ማለት የነበረብኝን ነገር ሳልል ያለፍኩትስ ለምንድን ነው? ችግር ሲያጋጥመኝ ለምንድን ነው ሰው ጋር የደወልኩት? ለምን ራሴ መጨረስ አልቻልኩም? እነዚህን ጥያቄዎች በደንብ አድርጋችሁ መጠየቅ አለባችሁ። ለምንድን ነው የሚለውን ማለቴ ነው። ምክንያቱም ራሳችሁን ኮንቴይን ልታደርጉ ወይንም ደግሞ ልትሰበስቡ ይገባል። ሰልፍ ሃይፐን ኮንቴይን ይባላል። ያ ማለትም ራሳችሁ የምትፈልጉት ነገር በራሳችሁ ውስጥ እንዳለ ማመን መቀበልም ነው። አሁን ይህንን ስለ አሁን እንዳላችሁት በውስጣችሁ መልስ ታገኛላችሁ እያልኳችሁ አይደለም። አሁን በጣም ዝብርቅርቅ ያላችሁ ሆናችኋል። መጀመሪያ ራሳችሁን ስርዓት ታስይዛላችሁ፣ ከዛ ወደ ውስጣችሁ ጠለቅ እያላችሁ መግባት ትጀምራላችሁ እንጂ እንዲሁ ምስቅልቅል እንዳላችሁ ምስቅልቅል ያለ መልስ ብቻ ነው የምታገኙት። አእምሯችሁን ልብ ብላችሁ አስተውላችሁ ታውቃላችሁ እንዴት እንደሚንቀሸቀሽ፣ እንዴት ከአንድ ሀሳብ ወደ ሌላ ሀሳብ እንደሚዘል፣ እንዴት በእያንዳንዱ ሰከንድ ብትንትን እያለ በተለያየ አቅጣጫ እንደሚሄድ መቼስ እናንተም ልብ ትሉታላችሁ። ታዲያ እናንተም ዊዝደም ወይንም ደግሞ ጥበብን፣ መመራትን ወይንም ጋይዳንስን እናም ደግሞ ኃይልንም ከዛ ውስጥ ለማውጣት በጣም ትቸገራላችሁ። ልቦናችሁ አላረፈም። ከየቱ ጋር ታወጡታላችሁ? ውስጣችሁ እየተንቀለቀለ ከሆነ ምንም አይነት መልስ ልታገኙ አትችሉም። ስለዚህ አሁን ባላችሁበት ሜንታል ፖዚሽን ይህንን ማግኘት የማትችሉ ከሆነ ወይንም ደግሞ ስፒሪቹዋሊ እንዲሁ እንዳላችሁ ማግኘት የማትችሉ ከሆነ ፊዚክሊም ደግሞ በተመሳሳይ ሁኔታ ይህንን ነገር ማግኘት ካልቻላችሁ የራሳችሁን ውስጥ መጀመሪያ መቀየር አለባችሁ ማለት አይደለም? አንድ ምሳሌ ልስጣችሁ። አንድ የመሬት ባለቤትን እናስብ። በጣም ብዙ ሺህ ካሬ ሜትሮች አሉት። በአንዱ በኩል ወንዝ አለ፣ ውሃ አለ፣ በጣም ብዙ አይነት የሚያማምሩ ከውሃ ጋር የተገናኙ ነገሮች አሉ። በሌላኛው ጎን ደግሞ በሬዎች አሉ፣ ከብቶች አሉ፣ ሁሉም ነገሮች አሉ። በእንደዚህ አይነት ሁኔታ በተለያዩ ዘርፎች ሁሉም ነገር የተሞላ መሬት አለው። ታዲያ አሁን ይህ ባለቤት መቼስ የሆነ ነገር ማድረግ አለበት። ታዲያ እነዚህን ሁሉ ነገሮች አስቀምጦ እሱም ቤቱ ቁጭ ቢል ምንም አይፈጠርም። እየሄደ እነዛን ቦታዎች መጎብኘት ይኖርበታል። ካልሆነ እዛ ቦታ ላይ የተመደቡ ሰዎች ትክክለኛ ስራ እየሰሩ አይሆንም፣ ይሰንፋሉ። ባለቤቱ መጥቶ ያላየውን ደግሞ ተቀጣሪ እንዴት ብሎ ልብ ይላል? በግድ የለሽነት የተሰራ ስራ እየሆነ ይቀጥላል። ሌብነት የሚጀመረው በዚህ አይነት ሁኔታ ላይ አይደል? ስለዚህ አሁን በዚህ ምሳሌ ላይ እንኳን እንደተረዳችሁ ተስፋ ባረግ ይሻለኛል። ምክንያቱም ያ ባለቤት ዞር ዞር እያለ ያስቀምጣቸውን ነገሮች እንዳለ መመልከት አለበት። የእሱ ንብረት እስከሆነ ድረስ በእሱ እይታ ስር ሊሆኑ ይገባል። አሁን እናንተ ልጠይቃችሁ፣ መቼ ነው ቁጭ ብላችሁ ሀሳባችሁን ለመገንዘብ የሞከራችሁት? መቼ ነው ልብ ያላችሁት? መቼ ነው ሀሳቦቻችሁን ቁጭ ብላችሁ እየገመገማችሁ ያሳለፋችሁት? አንድን ተግባር ካደረጋችሁ በኋላ ያነሳሳቸው ነገር ምን እንደሆነ ፈልጋችሁ አግኝታችኋል? ማለቴ ከላይ ከላይ የሸፈናችሁት ነገር ሳይሆን የምርም ያ ተግባር እንዲመጣ ያደረገው ከውስጥ የመነጨው ነገር የት እንዳለ አይታችኋል? የሀሳቡንስ እሺ የተውት መቼ ነው? ፊዚክሊ ራሳችሁን መመልከት የቻላችሁት መቼ ነው? አካላችሁን ልብ ብላችሁ አስተውላችሁ ያያችሁት? ስትደነግጡ፣ ስትፈሩ፣ ወይንም ደግሞ ምንም አይነት አስደንጋጭ ሁኔታ ላይ ስትሆኑ ሰውነታችሁ እንዴት ሪያክት እንደሚያደርግ እንዴት ልብ አትሉም? ብዙ ሰዎች ሌክቸሬ ላይ መጡና ተቆጣህን ወይንም ደግሞ ቻሌንጅ አረክን ተናገርከን ይሉኛል። ነገር ግን እኔ እውነታውን መናገር ነው የምፈልገው። ከነ ችግራቸው ሆኖን የአባብዬ ከምልካቸው የምርም እየተሰደቡ እየመሰላቸው ነገር ግን እውነታውን እያወቁ ብሄድ ይሻላል። ሁሉም ሰው ከቤቱ ሰንተር ወይንም ደግሞ ከቤቱ ማዕከል ተነስቶ ሁሉንም ነገር መፈተሽ አለበት፣ ማየትም አለበት። ያ ማለትም የእናንተ ሀሳብ፣ የእናንተ ሪያክሽን ወይንም ደግሞ ምላሽ፣ ቃል አወጣጣችሁን፣ ራሳችሁንም የምታወሩበትንም መንገድ በደንብ አድርጋችሁ መገምገም አለባችሁ፣ ልብ ማለትም አለባችሁ። በየቀኑ እነዚህን ነገሮች ልብ እያላችሁ እያስተዋላችሁ እየጎበኛችሁ ማለፍ አለባችሁ። ምክንያቱም ሁሉም ነገር እናንተ እንዳሰባችሁት እናንተ እንደምትፈልጉት እየሰራና እየተንቀሳቀሰ መሆኑን ማስተዋል አለባችሁ። የእናንተ ኮንሽስነስ ወይንም ደግሞ እናንተ ልብ የምትሉት ነገር የእናንተ ሄድኳርተር ወይንም ደግሞ የእናንተ ዋና ቢሮ ነው። ከዛ በታች ያሉ ሁሉም ነገሮች በሄድኳርተሩ ስር መሆን አለባቸው። ሁሉም ቅርንጫፍ በየራሱ ነገሮችን እየፈጸመ ቢሄድ ተቆጣጣሪ ሄድኳርተር ወይንም ደግሞ ዋና ቢሮ ባይኖራቸው ሁሉም በተለያየ መስመር ይሮጡባቸዋል። ግዴለሽነት ይመጣል። ሀሳቦቻችሁ የተለያየ ቦታ ይሮጣሉ። እናንተም አርፋችሁ አትቆሙም። ንብረታችሁን በትክክል የማትመለከቱ አይነት ሰዎች ከሆናችሁ የምርም ያ ነገር ብትንትን እያለ ያልፋል፣ ንብረታችሁም ይወድማል። ይህ ግልጽ ነው። ከማትረፍ ይልቅ ኪሳራን መረጣችሁ ማለት አይደል? አሁን ላይ አእምሯችሁ እንዴት ነው ብዬ ብጠይቃችሁ ምን አይነት መልስ ትሰጡኛላችሁ? እንዴት ነው ሰነፍናችሁ? አዎ በደንብ
ሰነፍሰላችሁ አሁን ወርቅ ታገኛላችሁ እቺን 10 ቀን ብቻ ወጥራችሁ ሰሩ ተባሉ በደንብ ወጥራችሁ ትሰራላችሁ ነገር ግን ውስጣችሁ ገብታችሁ ሁሉንም ነገር ሞኒተር ማድረግና መከታተል አለባችሁ ብል ግን ማንም ሰው ያንን አያረጋውም ሰነፍ ነው ሰው ሁሉ ቤቱ ገብቶ መተኛትን ይመርጣል ለዚህ ነው አንድ መፍትሄ ያለው ምለው የሆነ ነገር እናንተ ላይ ሊከሰት ይገባል ወይንም ደግሞ ሊያጋጥማችሁ ይገባል የሚያጋጥማችሁም ነገር አስደንጋጭ ከሆነ በጣም አሪፍ ነው ምክንያቱም በፍጹም አትረሱትም መጀመሪያ ደና ሆኜ ሳለሁ ይሄንን ነገር ልባላልኩትም አሁን ይሄ ነገር ሲያጋጥመኝ ምን አይነት እድል እንዳመለጠኝ ልባልኩት ላላችሁ ባጭሩ አንድና አንድ ነገር ነው ምለው እናንተ ወደ ውስጣችሁ ገብታችሁ ራሳችሁን ማየት ካልፈለጋችሁ ራሳችሁን እንደዚህ እየፈራችሁት ለራሳችሁ እንዲግደይልሽ ከሆነናችሁ ማን መጥቶ እንዲያረግላችሁ ነው የምትፈልጉት ራሳችሁ ራሳችሁን እየተንከባከባችሁት አይደለም ለራሳችሁም ያለውን ኃላፊነትም ቢብላችኋል ስለዚህ ከራሳችሁ ውጪ የሚወቀስ ማንም ሰው የለም ከተወቀሳችሁም ሁላችሁም ራሳችሁን ነው መወቀስ ያለባችሁ ምክንያቱም በግደይልሽነታችሁ ምክንያት ብቻ እናንተ ላይ የሚፈጠሩ ብዙ አይነት ኮንሰኩዌንሶች ወይንም ደግሞ የሚፈጠሩ ነገሮች ይኖራሉ ጥሩ ነገሮች ናቸው ብላችሁ አትጠብቁ ለሚያጋጥማችሁ ድብርት ወይንም ደግሞ ለሚያጋጥማችሁ ማንኛውም ችግር ሌላን ሰው መወቀስ ከጀመረ ሁኔታዎች ላይ ማሳበብ ከጀመራችሁ ራሳችሁን ትልቅ አደጋ ላይ እንጣላችሁት ምክንያቱም ራሳችሁን ከመጉዳታችሁ ውጪ ራሳችሁንም እየዋሻችሁት ነው አስተዋይ የሚባል የመሬት ባለቤት ወይንም ደግሞ የብዙ ንብረቶች ባለቤት ምን እንደነበር የሚያደርገው ያንን ነገር ማረግ ነበርባችሁ ትክክለኛው አድቫንቴጅ ወይንም ደግሞ ጠቀሜታ የሚመጣው መቼ መሰላችሁ ወደ ራሳችሁ መታችሁ ስታርፉ ስላችሁ ቤት ገብታችሁ እንድትተኙ ወይንም ጌም እየተጫወታችሁ ወይንም ፊልም እያያችሁ እንድታሳልፉ አይደለም ልክ እንደ ንብረት ባለቤት እያንዳንዱን ውስጣችሁ ያለውን ነገር በደንብ መርመራችሁ መመልከት ስትችሉ ነው ራሳችሁን ጎብኙ ያልኩት ለዚህ አይደል ትርፉ የእናንተ ነው እናንተ ራሳችሁን ብትንከባከቡ ከራሳችሁ ትርፋችሁን ተወስዳላችሁ አንዳንድ ሰዎች በጣም ያስገርሙኛል እቤታቸው ቁጭ ይላሉ በህይወት የሚፈልገውን ነገር እንዳላገኝቻለሁ ይሄ ነው የሚያስፈልገኝ ይላሉ ነገር ግን አንዲትም ነገር አላገኙም የምርም የምትፈልጉትን ነገር በዚች በ30 ደቂቃ ውስጥ ማንኛውንም ነገር ማግኘት ትችላላችሁ ቢባሉ በጣም ብዙ ሺ ነገሮችን ያወራሉ የሰው ልጅ ምግብ በአፉ ስላስገባ ብቻ ፊዚካሊ ሰላም ስለሆነ ወይንም አካሉ በጣም በጥሩ ሁኔታ ላይ ስላለና ምናልባትም ኤንተርቴይንመንት ስላገኘ ብቻ ጥሩ ህይወት እየኖረ ነው ይባላል ምክንያቱም አብዛኛው ሰው የዚህ ሁሉ ነገር ባለቤት ነው እነዚህ ሁሉ ነገሮች አሏቸው ነገር ግን አንድ ነገርም አለ ይሄንንም ነገር መታወቅ አይመስለኝም ስቲል አስተውሳችሁ ስፒሪቹዋል ፖቨርቲ ይባላል በመንፈሳዊ ዓለም ውስጥ ደሃ መሆን ማለት ነው እናንተ ደግሞ ያንን ናችሁ ደሃ ሰዎች ማግኘት የሚገባቸውን ነገር ማግኘት ሳይችሉ የቀሩ ሰዎች በህይወት የምሬ ነው ምላችሁ ምንም ነገር መሆን ትችሉ ነበር ነገር ግን ስላልፈለጋችሁ ቁጭ ብላችኋል እዚህ ዓለም ላይ የትም ቦታ ብትሄዱ ምንም እንደማትሆኑ ማወቅ ምክንያቱም እያንዳንዱ ንብረቶቻችሁ በሰላማዊ ሁኔታ ላይ ስላሉ የትኞቹ ንብረቶች መንፈሳዊ ዓለማችሁ ውስጥ ያሉት ንብረቶች ሐሳቦቻችሁ የውስጥ ድምጻችሁ ውስጣችሁ ሙሉ ለሙሉ ሰላም እስከሆነ ድረስ እናንተ ምንም አትሆኑም የነቃ ማህበረሰብን መፍጠርም ይቻለው ሰው በራሱ ህይወት ውስጥ ራሱ አለቃ ሲሆን ነው ራሱ ዞር ዞር ይያለ ንብረቶቹን ቼክ ሲያደርግ በመዕራባዊ ዓለማችሁ ውስጥ ዞር ብላችሁ ታያላችሁ ከዛ የሆነ ነገር ከተበላሸ ዛው ጋር ታስተካክሉታላችሁ ይህንን አቅጣጫ ሰጣችሁ ዛው መንፈሳዊ ዓለም ውስጥ ነው በእናንተ በልቦናችሁ ውስጥ በውስጣችሁ ውስጥ ምንም አይነት ሌዚ ማኔጀር ወይንም ሰነፍ ስራ አስኪያጅ አታስተናግዱም በቀውጣልኝ እያላችሁ ሁሉንም ነገር ማስተካከል ነው መቼስ ሪፕሌስመንት ስለሚባለው ቃል መታቆ ይመስለኛል ነገሮችን መተካት ማለት ነው እርግጠኛ ነኝ በህይወታችሁ ብዙ የተካችሁት ነገር አለ እነዛም የተካችኋቸው ነገሮች ኦሪጅናል ከነበሩት የባሱ ሆነው ተገኝተዋል ምሳሌ ስጠን ካላችሁ ቦይፍሬንድ እና ጋርልፍሬንድ ስትቀያየሩ ነበር አንዱ ትዳር ይፈታል ሌላ ትዳር ያገኛል ከዛም ደግሞ እንዲያላችሁ ብዙ አይነት ሰዎች ጋር እየደረሳችሁ አላችሁ አሁን እዚህ ጋር አንድ ልብ እንድትልሉ የሚፈልገው ነገር አለ በጣም በቀላል መንገድ ነው መነግራችሁ በቀላል መንገድ ስለነገርኳችሁ ብቻ ግን ትረዱታላችሁ ማለት አይደለም ብዙ ሰው ቀላል የሆነ ነገር ደስ አይለውም በህይወታችሁ ውስጥ በቀናችሁ ውስጥ ወይንም ደግሞ በሳምንታቶቻችሁ ውስጥ በየቀኑ ብዙ አይነት ችግሮችን ታያላችሁ ወይንም ደግሞ ብዙ አይነት ሁኔታዎች ይፈጠራሉ በእያንዳንዱ ሁኔታ ግን ከውስጣችሁ አንድ የሚወጣ ድምጽ አለ ሁሌም አንድ አይነት ጥያቄ ነው የሚጠይቀው ምንም አይነት ችግር ይሁን አንድ አይነት ጥያቄ ነው የሚጠይቀው ከዚህ ሁኔታ ውስጥ ምንድነው ለኔ የሚወስደው ወይንም ደግሞ የሚጠቅመኝ ምንድነው አሁን ይሄንን ድምጻችሁን ልብ ላትሉ ትችላላችሁ ነገር ግን ሁሌም አለ ያም ደግሞ ያለው ለምንድነው እናንተ ደሃ ስለሆናችሁ መንፈሳዊ ደሃ ተግባሮቻችሁን በኮንሸስነሳችሁ ላይ እየተንጠለጠለ ይሆናል ልክ እንደ ሁል ጊዜው ማለት ነው እናንተ ግን በአይምሯችሁ ውስጥ ያያዛችሁት ነገር በጣም ኔጌቲቭ ስለሆነ ወይንም ደግሞ መንፈሳዊ ደሃ ስለሆናችሁ ደስፐሬት ትሆናላችሁ ሰው መጥቶ እናንተን እያየ ፈገግ እንዲል ትፈልጋላችሁ ከውጪ ወይንም ደግሞ ከሌሎች ሰዎች አስተያየትን ትመኛላችሁ ምን አለ ይሄ ሰውዬ እንዲህ ቢለኝ ትላላችሁ በህይወት የምትጠይቁት ነገር እንዳለ ከውጪ የሚመነጨ ነገር ይመስላችኋል በእያንዳንዱ በህይወታችሁ በሚፈጠሩ ሁኔታዎች ውስጥ ምንድነው ከዚህ ሁሉ ማገኘው እያላችሁ ማሰብ ትጀምራላችሁ አሁን ይህንን ስግብግብነታችሁንና ራስ ወዳድ መሆናችሁን ልቀይርላችሁ ነው ምን ብላችሁ ታስባላችሁ መስላችሁ
ከዚህ በኋላ በማንኛውም ሁኔታ ላይ ከዚህ ሁኔታ ምን አገኛለሁ ሳይሆን ከዚህ ሁኔታ ምን ተረዳው ብላችሁ ብቻ ጠይቁ። አሁን ይሄንን ስላችሁ ለእናንተ በጣም ኤክሳይቲንግ ወይንም ደግሞ አጓጊ ላይሆን ይችላል። ምክንያቱም እናንተ የምትፈልጉት ጥቅም ነው። እናንተ የምትጠቀሙበትን መንገድ ብቻ ነው ማየት የምትፈልጉት። ለምን? አሁን መንፈሳዊ ደሃ ስለሆናችሁ። በመንፈሳዊ ደረጃ ግን ሀብታም የሆነ ሰው ምን ይጠቀም ምንም ጉዳዩ አይደለም። እሱ የሚያስበው ከሁኔታው ምን እንደተረዳ ብቻ ነው። መንፈሳዊ ደሃ የሆነ ሰው ብቻ ነው የያዘውን ነገር ለሰው ማሳየት የሚወደው፣ የሚቆጠር ነገር የሚያምረው፣ ወይንም ደግሞ ሾው ኦፍ ማድረግ መጎረር የሚያምረው። ታዲያ እንዲህ አይነት ሰው ጋር መታችሁ ከአኩዚሽን ይልቅ ወይንም ነገሮችን ከማጠራቀም ይልቅ ነገሮችን መረዳት ነው የሚሻለው ብላችሁ ስትነግሩት ያብዳል። ያም የሆነው ደግሞ የአንደርስታንዲንግን ወይንም ደግሞ የመረዳትን ጥቅም ስላልተረዳው ነው። እናንተም ከዚህ ችግር እንድትወጡ ራስ ወዳዳ ትሆኑ፣ ራሳችሁን ብቻ ትመልከቱ። ራሳችሁን ከተመለከታችሁ ደስፕሬት ትሆናላችሁ። በውሸት ጓደኞች፣ በውሸት ሀብት፣ በውሸት ገንዘብ ወይንም ደግሞ በማንኛውም ፊዚካል በሆነ ነገር ራሳችሁን አታታሉ። ሀብታችሁ፣ ሁሉም ነገራችሁ ከውስጥ ነው። ስለዚህ ብልህ የሆነ የንብረት አስተዳዳሪ ወይንም ባለቤት ሁኑ። በጣም ቻሌንጂንግ በሆኑ ሌክቸሮቹ የሚታወቀው አሜሪካዊ ጸሐፊ ቨርነን ሃዋርድ። ስለተከታተላችሁ አመሰግናለሁ። ቻው።